فاسألوا أهل الذكر إن كنتم لَا تعلمون السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، إيه كرمضان قا يتيازو تياك وشان يمن من لسبت برغرامات شنو زاري كمن ناشو تياك وشان مجمريو سهوري يبلاهن فجر زامبيل اسكما جرى شام بلاتي تشالال وي اميل تياكين صوم مشندمي جمرنا مشندمي أبقى الله تبارك وتعالى بتكبروا وقالوا نقرونا وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود بلا نبي عليه الصلاة والسلام يصوم مجمري عنا ما بقى وقته بتلايو أحاديث وش قل سوا قوه كقد دبت كذي جمرو سهايس كي تلك درس كما قبمتها قبال لب قوه مكددون يفجر وقت مقباتون ارقد ان ياكهونن مبلاتم متدتاتم ما يتشالون يبلا سال عندسو قوه مكددون كاووك وقتون تبقو اذان يمي المؤذن كسما افوست يعلون مقب يمتفات قديت هاللب قوه مكدد على مكددون اذان مسمات على مسماتون يهترات درسو افولا يعلون بيوتو ارقد ان ياسكيون درس بيبلا بيتدتا ችግራይ ኖር አንዳቹ ጁላይ አቃቢ ኖር እየተጣ ቢሆን አዳም ቢሰማ ያዘውን ሳይጨርስ አያስቀምጥ የሚል ሐዲስ አለ። ይሄ አብዛኞቹ ዑለሞች ዘንድ አዳኑ ለጥንቃቄ ተብሎ ቀደም ብሎ የሚወጣ ከሆነ ወቅቱን ተብቆ አዳን እንደሚል ካወቀ ጎህ ስለቀደደ ብሎ ማቆሚያዎች በበታ ከመሆኑም ሙአዝኑ በወቅቱ እንደሚል እርግጠኛ ከሆነን አዳን እንደሰማን ማቆም ይወጅብብና ይህ ከመሆኑ ጋር በርካታ ሰዎች በተለይ እህቶች አረቦች ተሰሪዎቻችን ለክ ፈጅር አዳን ሲሰሙ ፈጥነው ውሃ ይጠጣሉ ውሃ ቀመሱ ሱና ነው ይላሉ የሚሉበት ሁኔታ አለ። ይሄ ጀህልና ሱናው አዳን ሳይል በፊት ሱህር ላይ ውሃ መቅመስ ነው ሱህር መቅመስ ነው ውሃም ይሁን ሌላ ነገር አማ ለክ አዳን እንደሰሙ ውሃ መቅመስ ሱና ነው ብለው ማለት ይሄ አላዋቂነት ምናልባት ለፈጅር ተወሰኑ ደቂቃዎች ሲቀሩት ለተነቃቄ ብሎ ከሆነ ሙአዝኑ አዳን የሚለው ውሃ ቢቀምሱ ውሃ ቢጠጡ ችግር የለውም እንላለን። አማ አዳን የሚለው ፈጅር ወቅትን ጠብቆ ከመሆኑ ጋር ውሃ መጠጣት ጾምን ማበላሸት ነው። ሙአዝኑ አዳን ያለው ወቅቱን ጠብቆ ነው ወይስ ቀደም ብሎ ነው የሚለውን በትክክል ያላወቀና የተጠራጠረ ሰው ተነቃቄ አድርጎ ለቀዳኑ እንደሰማ ምግብ መጠጥ ማቆም አለበት። ሌላኛው ጥያቄ የምንወረው ጣኢፍ ነው مغرب اذان يميلو لاند سات امست گوداينو قادنياي قدم بلو اذان سايل يا فطرا ايهونم سلو صحاي كتلكچ يتشالال يلال يه تككل نونه يميل تياكين مافطرو كاذانو كراسو گيا تياز ادلن بمسرتو صومن مفتاس يتيازو كصحاي متلك على متلكان فياندندو سو صحاي متلكوان براسو عين براسو مرغاغت كچاله ارغاغتو مافطر يچلال ይህም ማድረግ ለሁሉም ላይሳካ ይችላልና ታማኝ የሆነ አዋቂ የሆነ ሙአዝን ካለ በአዛኑ መሰረት ማፍጠር ይተበቀብናል። ስለዚህ ጓደኛ በትክክል የጻሃይ መጥለቅ የሚያረጋግጥበት መንገድ ካለው ሚያክ ሆነ ለዲኑ የሚተነቀቅ ሰው ከሆነ ጻሃይ መጥለቋን ካረጋገጠ ቢያፈጥር ችግር የለውም። በተለይ ሙአዝኑ ይዘገያል ካል ወይም ሰዓታቸው ትክክል አይደለም ካል አማ ይሄን የሚያደርገው በግዴለሽነትና በድፍረት ከሆነ ተገቢ አይደለም። አዳን ተብቃችሁ ማፍጠር ይገባችኋል። ሌላኛው ጥያቄ ጀናባ ላይ ሆነን ፈጅር አዳን ቢል ጾማችን ይበላሻልን የሚል ጥያቄ። ጾምን ለመጀመር ከጀናባም ይሁን ከወራው ባደም መታጠብ ሸርጥ አይደል። አዳን ከማለቱ ከተወሰኑ ሰከንዶች ደቂቃዎች በፊት ሐይዱ አቀጥ ብሎ ይቆማል ሴት አዳን ከማለቱ ከተወሰኑ ሰከንዶች ደቂቃዎች በፊት ግንኙነት አድርጎ ጀናባ የሆነ ሰው ለክ ፈጅር ሲገባ ጾም እንደይቶ ከዛ በኋላ ለሶላተል ፈጅር ታጥበው መስገድ ይችላል። የነብዩ ሰለላሁ ዐለይሂ ወሰለም ባለቤቶች ነብዩ አለይሂ ሰላቱ ወሰለም የረመዳን ሌሊቶች ላይ ጀናባ ሆነው ጾማቸውን ይጀምሩ ነበር ብላ ጾምን ከጀመሩ በኋላ ጀናባ መሆኑ ነው ጾሙን ሊያፈርስ የሚችለው።
صوم كجمرو بهالام صوم نمي عفرسو جنابا براس فلاغوت كهونن اما بسن يبت زر فساش بيوتا صوم اي فرسن تريني التياكي عند سو يسجد كخشوع يمتا سيالكس انبا افو بي قبانا ودوست بورد صومو يبلا شالنا يميل تياكي انبا بيتشا موتاتو يودتابت مكنيات من امي هون من صومنا يا فرسن ودا فستك قبانا تامو كتسمان هون بلن او كان كواتنو نعم صومو يفرسا كوجة بيتشا كهنينا كودوستك القبا صوم يا فرسن يقبا امي هون يتواتو سايا السبوتنا ሳያቁ ከሆነ በዚህም ጾም አይበላሽ። ሌላኛው ጥያቄ ወንድም የሚኖርበት ሀገር መስጂድ ተራዊህ ሲሰገድ በየአራት ረካዓው እጃቸውን እያነሱ ዱዓ ያደርጋሉ። ብዙ ቢድዓዎች ይሰራሉ። ከዚህ መስጂድ ሄዶ መስገዱ እንዴት ይታያል? ወይስ እቤቱ ነው መስገድ ያለበት? የሚል ጥያቄ። ቢድዓቸው የሚያከፍሩ ቢድዓስ ካልሆነ ድረስ እዚህ ላይ ተነገረው አይነት ከሰላቱ በኋላ የሚያደርጉት አይነስ ቢድዓስ ከሆነ ድረስ ሄዶ ከነሱ ጋር ቢሰግድ ችግር የለው። በተለይ መሄዱ ጥቅም ካለው እነሱን ይመክራቸው ከሆነ ሱናን የሚያስተምራቸው ከሆነ መሄዱም የተሻለ። የረሱልን መንገድ ሱናን የሚያቅሰው እንደ አይነስ ቦታዎች ላይ ሄዶ ሊያስተምር በርጋታ ከመከንያት ጋር ከደሊል ጋር ይሄን ሰይተት ሊያወግዝና ሰዎችን ሊመክር ይገባዋል። ይከበሩኛ ለሚል ተስፋ አስካለው درس ምንም ሳይሰላች ሁሌ ሊመክራቸው ይገባ። ወላከን ለረጅም ጊዜ መክሮ ማይቀበሉት ከሆነ ሄዶ በመስገዱ እነሱ በሚሰሩት ቢድዓ ቀልቡ ተረብሾ ምንም አይነት ሰላት ጣም የማያገኝ ከሆነ ተራዊህ ለብቻ መስገድ ይቻላልና ቤት ቢሰግድ ይቻላል። ወላከን ሱናው ተራዊህን ከሙስሊሞች ጋር መስጂድ ሄዶ በጀማዓ በጋራ መስገድ ይሄን እንዳያደርግ የሚከለክለው ነገር ካለ ቤት ቢሰግድ ችግር አይኖርም። ፈርዱን ሶላት እንኳን ቢድዓ ከሚሰራ ሰው ጋር መስገድ ይቻላል። ቢድዓው ካላከፈረ ሱና ሲሆን ነገሩ ይበልጥ ይቀላል። ለእንደዚህ አይነት ምክንያቶች ያሉ ፈርዱንም ሶላት ጀመር ጀማዓ መስገድ እየተው ከመስጂድ የሚርቁ ሰዎች አሉ። ሶላት የሚያዘገዩ ሰዎች አሉ። ተራዊህም ላይ ቢሆን ከእንዲህ አይነት ሰው አልሰግድም ብሎ ቤት ሚተኛ ሰው ቢድዓው ከሶላቱ ከራሱ ጋር ስካል ተያዘ ድረስ ሄደ ገነሱ ጋር መስገዱ የተሻለ። መከራ ማይቀበሉ ከሆነ ተስፋ ከሌለ በመሄድ መተረበሽ ከሆነ ቤት ለብቻ ያልከውን ያክል መስገድ ይችላል። ሌላኛው ጥያቄ ወንድሜ ክርስቲያን ነበር ከሰለመ በኋላ ያለምንም ምክንያት 3 አመት በተከታታይ ረመዳንን አልጾምም። አሁን በዲኑ ጠንክሯል። ጥሩ ሁኔታ ላይ ነው ያለው። ቀባ ለማውጣት ፈንተራት ነው የሚሰራው። ስራ ይበዛበታል። ከመጾም ይከብደዋል። ምን ማድረግ ነው ያለበት? የሚል ጥያቄ ነው። ረመዳንን መጾም የእያንዳንዱ ሙስሊም ግዴታ ነው። እስከሰለመ ድረስ ሶላት ሊሰግድ ረመዳንን ሊጾም ይገባዋል። ይሄን ባለማድረጉ ሊጸጸት ጌታውን ምህረት ሊጠይቅና ሊተውበት ይገባዋል። ሙስሊም ከመሆኑ ጋር የጾም ግዴታነት ከመወቁ ጋር ረመዳንን ያሳለፈ ሰው ቀዳም ማውጣት ግዴታ ይሆንበታል። ይህ ያብዛኞቹ የጀምሁር ዑለማ አስተያየት ነው። ጥቂት የሚባሉ የዲን ሊቃውንት በግዴለሽነት ካሳለፈው ወቅቱ ካለፈ ቀዳ አይወጣም፣ ተመሳሳይ ሱና ኢባዳ ነው እንጂ ማብዛት ያለበት ብላ ያወቀ በግዴለሽነት ወቅቱን ካሳለፈው ኋላ ላይ ቀዳ ማውጣት አይተበቅበትም፣ ቢያወጣም አይጠቀምም። ምክንያቱም ያወቀ ያለ ዑድር ወቅቱን ካሳለፈው ከዛ በኋላ ቢሰራው ተቀባይነት የለውምና ብላ በላጩ እንደምንም ብሎ ቀዳ ማውጣቱ። አብዛኞቹ የዲን ሊቃውንት የመረጡት ተነጋጋ የተሞላበትን አቋም የሆነው ቀዳ ማውጣቱ። ከላይ እንደተባለው ስራ በዝቶበት የሚከብደው ከሆነ በተከታታይ ቀዳ አውጣ ይባል። ያረፈ ራሱን የተንከባከበ ቀዳ ማውጣት ይችላል። ኢማኑ ድክመት ኖሮበት ቀዳ አውጣ ስለተባለ ከሰላም ቢወጣ ይችላል የሚል ስጋት ካለ ተወሰነ ዲል ካውንት የተጠቀሙትን አስተያየት በመያዝ ነገሩን ማቅለልና ማግራራት የሚቻልበት ሁኔታ ይኖራል። ነገር ግን ጥያቄው ላይ እንደተባለው በዲኑ ላይ ጠንካራ ከሆነ ቀስ ያልክ መጾም ይተበቀብሃል ብሎ ማስረዳትና መንገር ይቻላል። ይሄን የምንለው
ያለፉት አመታት ሶላት ከመስገዱ ጋር በአላህ ከማመኑ ጋር የጾም ግዴታነት ከመቀበሉ ጋር መጾም ተቶ ከሆነ አማ ያለፉት አመታት ሶላት ሙሉ በሙሉ ተቶ ከነበረ ያሳለፈው በመላሱ ሸሃዳ ቢይዝም ሙስሊም ስላልነበረ ቀባ ማውጣት አይወጅብበት። ከኛው ጥያቄ እስልምናን የተቀበልኩት ያለፈው አመት ረመዳን ላይ ነው። ወዲያውኑ እስልምናን እንደተቀበልኩኝ ስለ ዲኔ ህግጋት ምንም የማውቀው ነገር አልነበረም። ባለቤቴም አዲስ ነው እስልምናን የተቀበለው። ሐራም መሆኑን ሳናውቅ በረመዳን በቀኑ ክፍለ ጊዜ ግንኙነት አደረግን። አሁን ሐራም መሆኑን እና ከፋራም እንዳለበት አወቅኩኝ። ባለማወቅ ያደረግነው እንዴት ይታያል የሚል ጥያቄ። በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ማድረጉ ጾም እንደሚያበላሽም ከፋራም እንዳለበት ሁለቱንም አታውቁ ከሆነ ጾማችሁ ተከክል ነው፣ ምንም የለባችሁ። ነገር ግን ጾም እንደሚያበላሽ ታውቁ ከነበረና የማታውቁት ከፋራ እንዳለበት ብቻ ከነበረ ጾም እንደሚያበላሽ ታውቃችሁ ከፋራ እንዳለበት ብታቁም ባታቁም ግንኙነቱ ጾምን ያፈርሳል፣ ከፋራውም አይቀርላችሁ። ግንኙነት ጾም እንደሚያፈርስ በማወቃችሁ ብቻ ልትርቁትና ልትጠነቀቁት ይገባ ነበር። አማ እንደሚያፈርስም ከፋራ እንዳለበትም ምንም ካላወቃችሁ ረበና ላቱ አኺዝና ኢነሲና አው አኽጣእና ተብላ ሆኖም ጾማችሁ ትክክል ነው። ቀባም የለባችሁም ከፋራም የለባችሁም። ከፋራ እንዳለበት ሳይሆን ጾም እንደሚያፈርስ ብቻ እንኳን የምታውቁ ከሆነ ከፋራ ግዴታ ይሆንባችኋል። ደረኛው ጥያቄ ያለፈው አመት ረመዳን ዘካተ ልፍጥር አላወጣሁም ነበረ፣ የአሁኑ ረመዳን ጋር አብሬ ማውጣት እችላለሁ ወይ የሚል ጥያቄ። ዘካተ ልፍጥር የሚሰጠው የዒድ ቀን ሶላት ከመሰገዱ በፊት ነው። ከዒድ ቀን አንድና ሁለት ቀን አስቀድሞ መስጠት እንደሚቻልም ሰሐቦች የተናገሩበት ያደረጉበት አጋጣሚ አለ። ከዛ ማስቀደም አይቻል፣ ከሶላት በኋላ ማዘግየትም አይቻል። ከሶላት በፊት የሰጠው ሰው ዘካተ ልፍጥር ተብሎ ይታሰብለታል አላህ ዘንድ። ከሶላት በኋላ የሰጠ ሰው ተራ ሰደቃ ነው ሊሆንለት የሚችለው፣ ዘካተ ልፍጥርን በማዘግየቱም ይጠየቃል። ሶላት እስኪሰገድ ድረስ ያልሰጠ ሰው ከዛ በኋላ ይተወው ማለት አይደለም። ተራ ሰደቃውን ካቢሆን ጥፋተኛም ከመሆኑ ጋር የተኛውም ወቅት ላይ ኃላፊነቱን መወጣት አለበት። ስለዚህ ያለፈውን የረመዳን ዘካተ ልፍጥር ካላወጡ እስከ ቀጣዩ ረመዳን መጠበቅ ሳይሆን ወዲያውኑ ፈጥኖ ማውጣት ተገቢ ነውና ያለፈውን አመት አሁኑኑ ያውጡት። አሁን ያለንበት የረመዳንን ዘካተ ልፍጥር ደግሞ የዒድ ቀን ሶላት ከመሰገዱ በፊት አሊያ አንድና ሁለት ቀን ቀደም ብሎ ማውጣት ተገቢ ነው። ሌላኛው ጥያቄ ረመዳን አንድ ቀን ሲቀረው ስራ ቦታ ነበርኩኝ፣ አጋጣሚ ሆኖ ከዛ ስራ ወጥቼ ሌላ ስራ በዛው ሄድኩኝ እና ዘካተ ልፍጥር ሳላወጣ ቀረሁኝ። ሰዎቹን ገዝታችሁ ስጡልኝ ብዬ ብር ሰጣችኋለሁ ብዬ ፈራሁና አሁን መስጠት እችላለሁ ወይስ ዒዱ ካለፈ መስጠት አልችልም? ምን ማድረግ አለብኝ የሚል ጥያቄ ነው። እያንዳንዱ ሙስሊም ስለ ዲኑ ህግጋት በተለይ እሱን የሚመለከቱትን ፈርዶል ዐይን የሆኑትን ጠንቅቆ ሊያውቅ ይገባዋል። ነቢ ዐለይሂ ሰላቱ ወሰላም ዘካተ ልፍጥርን ወንዱም ላይ ሴቱም ላይ አዋቂና ህፃኑ ላይ በሙሉ ዋጅብ ግዴታ አድርገዋል። ከጾም ጋር የተያያዘ ዒባዳ ነው። የዘካተ ልፍጥር ወቅቱ ሲቀርብ ስለ ዘካተ ልፍጥር ልናነብ ልናደምጥ ያልገባንን ልንጠይቅ ይገባን። ካለፈንም ፈጥነን ነው ጥፋታችንን ልናስተካክል የሚገባው። ዘካተ ልፍጥርን ማውጣት የሚቻለው በመሰረቱ የዒድ ቀን ከሶላት አልዒድ በፊት ነው። አንድ ቀን ሁለት ቀን ቀደም ብሎ ማውጣት እንደሚቻልም የሚያሳዩ የተለያዩ የሶሐባ አታሮች አሉ። ከሶላት አልዒድ በፊት የሰጠ ሰው ሰደቃ መቅቡላ ይሆንለታል፣ ከሶላት አልዒድ በኋላ የሰጠ ሰው እንደ ተራ ሰደቃ ነው የሚቆጠረው ብለዋል ነቢ ዐለይሂ ሰላቱ ወሰላም። ሆኖም ከሶላት አልዒድ በፊት ያላወጣ ሰው ጥፋተኛ ነው። ጥፋቱን አምኖ ተውበት አድርጎ ባደረገው ተጸጽቶ ሁለተኛ እንደዚህ አልዘናጋም ብሎ ለጌታው ቃል ገብቶ ጊዜውም አልፎ ቢሆን ዘካተ ልፍጥሩን ሊያወጣ ለምስኪን ሊሰጥ ይገባዋል። ሌላኛው ጥያቄ ስለ ዲን አላውቅም ነበረ፣ በሐይድ ላይ ሆኜ ረመዳንን እጾም ነበር፣ ስንት ጊዜ እንደሆነ አላውቅም፣ ስለዚህ ምን ማድረግ አለብኝ የሚል ነው። የነበርሽው ያለሽበት አካባቢ ዒልም ዑለሞች ያሉበት አካባቢ ከሆነ አለማወቁ ያንቺ ጥፋት ነው።
ስለዚህ ያለፉትን በዚህ መልኩ የጾምሻቸው አመታትን ረመዳኖችን ቀዳ ማውጣት ግዴታ ይሆነብሻል። ስንት እንደሆነ በትክክል ካላወቅሽ በግምት የበለጠውን ቁጥር በመያዝ የሚበልጠውን ቁጥር በመያዝ ቀዳ ማውጣት ነው። አራት አመት ነው ሶስት አመት ከተባለ የሶስት አመትና የአራት አመት ያለብኝ የሚል ተረዳሬ ካለ የአራት አመት ማድረግ ነው። የአምስት ነው የሰባት ከተባለም እንደዚሁ የሰባት አመት አድርጎ ቀዳ ማውጣት ነው። ያለሽበት አካባቢና ቦታ የሸሪዓ ወቀት ያልደረሰው አስተማሪ ዓለም ያነበረበት አካባቢ ከሆነ ወጣ ብለሽም መጠየቅ መማር ማችበት ወቅትና ቦታ ሁኔታ ላይ ከነበረ ያሳለፍሽው الشرع لا يلزم قبل العلم دليله فعل المسيء فافتهمي በሚለው ቃዳ መሰረት ሳያቁ በፊት ባጠፉት ጥፋት አላህ ተባረከ ወተዓላ አይጠይቅም። አሁን ባለንበት ጊዜ የሸሪዓ ወቀት ከሁላችንም ቤት በከላሉ እየደረሰን በየአካባቢው በገጠሩ በከተማው ትምህርቶች የተሰጡ መድረሳዎች የተከፈቱ ነውና ለነማር ትምርት ላልደረሳቸው ለቤተሰቦቻችን ትምርትን ልናደርስ በዚህ ላይም ሁሉም እንዳቅሙ ሊረባረብ ይገባል። ዱንያዊ የተለያዩ ችግሮችን ለመቅረፍ ሰዎች እንደሚረዳዱት ሁሉ የሰዎችን የዲን ችግር ለመቅረፍና ሰዎችን ከአላህ ለማስተዋወቅ ሁሉም የበኩሉን ሊያደርግ ይገባል። ሌላኛው ጥያቄ ረመዳን ላይ ሙሽራ ነበርኩኝ እናም በቀኑ ክፍለ ጊዜ ሁለት ጊዜ ግንኙነት አድርግ ያለሁኝ እኔ አላውቅም ነበር ባለቤቴን ስጠይቀው ችግር የለውም ሰው ጠይቅ ያለው ቀዳ አውጡ እንጂ ችግር የለውም ተብሏል አለኝ። አሁን ከልክል መሆኑን አወቅኩኝ ግን ጾም ለመጾም ያመኛል አልችልም ከፋራውን በምን መልኩ ላውጣ እንዲሁም ባለቤቴም ጭምር ምን እናድርግ እሱ አያመውም ከፋራውን እኔ በከፍልለት ይሆናል በገንዘብ ወይስ በመግብ ላውጣ የሚል ነው። ማንኛውንም ሰው አይደለም ፈትዋ መጠየቅ ያለብን ዲን ጫወታ አይደል ዲን ከማንም የሚወስዱት የሚቀበሉት ነገር አይደል ዲን ውድ ነው ዲን ማለት ህይወት ነው ዲን ማለት ያኺራ ሱራት መሻገሪያ ጀነት መግቢያ ዋጋ ነው። ሲያመን ማንኛውም ሰው እንዲያከመን ገላችንን ስጋችንን አሳልፈን እንደማንሰጠው ሁሉ ዲናችንን አቂዳችንን ከማንም ልንወስድ ለማንም አስተያየት ልባችን ክፍት ልናደርግ አይገባን። ፈትዋ መጠየቅን በተመለከተ አላህ ተባረከ ወተዓላ ራሱን የቻለ የቁርአን አንቀጾችን አውርዷል። فاسألوا أهل الذكر إن كنتم لا تعلمون بلا يماتاكو ከሆነ አዋቂዎችን ጠይቁ ብላ ማታቁ ከሆነ ጠይቁ ብቻ አይደለም የሚለው የቁርአኑ አንቀጽ አገላለጽ አንድም አንቀጽ አይደለም ከአንድ በላይ አንቀጾች ላይ የማታቁ ከሆነ የኡቀት ባለቤቶችን ጠይቁ ብላ ሲያመን የጤና ባለሙያነቱ የተረጋገጠ ሰው ጋር እንደምንሄደው ከዲን አንጻር ማናቀው ነገር ሲኖርም ዓለምነቱ የተረጋገጠ ሰው ጋር ለንቀርብና ለናማክር ልንጠይቅ ይገባናል። ረመዳን ላይ በቀኑ ክፍለ ጊዜ ቀን መሆኑን ያወቀ ግብረ ስጋ ግንኙነትም ጾምን እንደሚያፈርስ ያወቀ የግብረ ስጋ ግንኙነት የፈጸመ ሰው ትልቅ ጥፋት አጥፍቷል። አንደኛ ደረጃ ጾሙ ይፈርሳል። ሁለተኛ የረመዳንን ቀን ክብሩን በመዳፈር ወንጀለኛ ይሆናል። በመቀጠል ከፋራ ይወጅብበታል። ከፋራው አንድ ባሪያ ነፃ ማውጣት ነው። ይሄን ማድረግ ካልቻለ 60 ቀን በተከታታይ መጾም ነው። ይሄን ማድረግ ካልቻለ 60 ምስኪን ማብላት ነው። ለእያንዳንዱ ምስኪን ከአንድ ኪሎ ተኩል እስከ 2 ኪሎ ያለን በሀገሩ ሰዎች ለምግብነት የሚመገቡትን የሚጠቀሙትን ነገር አብስሎ ሊያበላ ሊያ ደግሞ ጥሬውን በቀላሉ ተሰርቶ ሊበላ የሚችል ከሆነ ለእያንዳንዱ ምስኪን ሊሰጥ ይገባዋል። በ60ው ተከታታይ ቀን ጾም ፋንታ 60 ምስኪን ማብላት የመጨረሻው አማራጭ ነው። ገንዘቡ አይደለም የሚሰጥ በእህል በምግብ ነው ሊሆን የሚገባው። ቁርአን ላይ ኢጥዓም ከተባለ ማብላት ከተባለ ገንዘብ መስጠት ሳይሆን እህል መስጠት ነው። ስለዚህ ረመዳን ላይ በቀኑ ክፍለ ጊዜ ለሙሽራም ይሁን ለቆዩ የትዳር አጋሮችም ይሁን ግብረ ስጋ ግንኙነት ማድረግ ሐራም ወንጀል። ስሜቱን መቆጣጠር የማይችል ሰው ረመዳን ላይ ሊያገባ አሊያ ደግሞ ረመዳን መግቢያ አካባቢ ላይ ኒካህ ሊያስራ ብሮ ሊሆን ከሚስቱ ጋር አይገባም። ለማድረግ ሁኔታዎች ካስገደዱትም ጥንቃቄ ሊያደርግ ቀን ላይ ከፈጅር ጀምሮ እስከ መግሪብ ባለው ከባለቤቱ ሊርቅ ይገባል። አይደለም ግንኙነት ባል ሚስቱን እንኳ መሳሙ በረመዳን በቀኑ ክፍለ ጊዜ ስሜቱ እንዲከሰከስ ጾሙ እንዲፈርስ ሰበብ ይሆን ከሆነ መሳሙ ሁሉ ይከለከላል። ግንኙነት ጾም እንደሚያፈርስ ያወቀ ራሱ ፍላጎት ሳይረሳ ሆን ብሎ ግንኙነት የፈጸመ ሰው አንድ ባሪያ ነፃ ማውጣት አለበት። ከሌለ የሚገዛበት አቅም ከሌለው አሊያ ደግሞ ባሪያ ሊገዙት የሚችሉት ባሪያ ከሌለ ቀጣዩ አማራጭ ጾም ነው። ጾሙ በተከታታይ 60 ቀን መሆን አለበት።
ደከመኝ ሰለቸኝ ብለው ቢያቋርጡ አርባ የጾሙት 40 ቀን ይሁን 50 ቀን እንዳልጾሙ ነው የሚቆጠረው፣ ዜሮ ይሆናል። ታሞ ከሆነ ካቆሙበት መቀጠል ይቻላል። ሴት ልጅ የወር አበባ ደም ገጥሟት ከሆነ ካቆሙበት መቀጠል ይቻላል። መጾም ማይቻል መጾሙ የማይቻል ቀን ጣልቃ ከገባ ካቆሙበት መቀጠል ይቻላል። ሳያቅ እንደ አይነትን ነገር የፈጸመ ሰው እንደ ሁኔታው ይታያል። ማወቅ የሚችልበት አማራጭ ያለው ከተማ ላይ የኖረ ዒልም ዑለሞች ያሉበት አካባቢ ላይ የኖረ በግዴለሽነት በቸልተኝነት ከሆነ ሳያቅ ቀርቶ ይሄን ያደረገው ዑድር አይኖረውም፣ ከተጠያቂነት ከከፋራ አይደንም። ነገር ግን ዒልምና ዑለሞች የሌሉበት ገጠር ውስጥ የሚኖር ሰው አልያ ደግሞ አዲስ የሰለመ ሰው ይሄን ካደረገ ጾሙም አይበላሽም፣ ቅጣቱም ግዴታ አይሆንበትም። በሽተኛ የሆነ ሰው መጾም ካልቻለ ወደ ማብላት ይሸጋገራል። ለእያንዳንዱ ሰው 60 ምስኪን ማብላት ነው። ራሱ ማብላት የሚችልበት አቅም ከሌለው ሌላ ሰው ሰጥቶት ቢያበላ ምንም ችግር የለው። በነቢ አለይሂ ሰላቱ ወሰላም ዘመን ነቢ ራሳቸው ይሄን አድርገዋል። ባሪያ ነፃ አውጣ ሲሉት አልችልም ሲላቸው፣ 60 ቀን በተከታታይ ጾም ሲሉትም እንደማይችል ሲነግራቸው፣ እንግዲያው 60 ምስኪን አብላ ሲሉት መዲና አካባቢ ላይ ከኛ የባሰ ደሃ የለም ሲላቸው፣ ኋላ ላይ የሰደቃ ቴምር ሲመጣ ነቢ ሰላቱ ወሰላም ይሄን ወስደህ ለምስኪን አብላ ብለውታል። ስለዚህ ሌላ ሰው አቅም ራሱ ሊያበላ የማይችል ሰው የትኛውም ሰው ቢያበላለት ችግር የለው። ነገር ግን ሰጥቶት ተቀብሎ ራሱ ሊያበላ ይገባዋል፣ አሊያ ደግሞ አንተ አብላለኝ ብሎ ሊወክል ይገባዋል። ሌላኛው ጥያቄ፣ አጎቴ ገጠር እየሰራ በጣም ሙቀት ሆኖበት ሳምንት ብቻ ጾሞ ውሃ ጥሙን አልችልም አልኩ ብሎ ሳይጾም ቀረ። እናም ረመዳን በወጣ በሁለት ወሩ በድንገት ሞተ። የረመዳንን ቀዳም እጾማለሁ እያለ ቀዳ ብንጾምለት ይቻላል? ምስቱ እና እህቱ አሉ፣ እነሱ ይጾሙለት ወይስ እኔ ነይቼ ብጾምለት ይበቃል የሚል ጥያቄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጾም ያለበት የሞተ ወልዩ ቤተሰቡ ወራሾቹ ዘመዶቹ ይጾሙለት ብለዋል። መማተ ወዐለይሂ ሲያሙን ሷመ ዐንሁ ወልዩሁ ቡኻሪና ሙስሊም የዘገቡት ሶሒህ ሐዲስ ነው። ሌላ በተመሳሳይ ሐዲስም አንዲት ሴት ወደ ነቢ ሰለላሁ ዐለይሂ ወሰለም መጣ፣ እናቴ ሞታለች፣ እሷ ላይ የአንድ ወር ጾም አለባት ብላ አማክራቸው ጠይቃቸው፣ እናትሽ ላይ እዳ ቢኖርባት የዱንያ የገንዘብ እዳ ቢኖርባት አትከፍይላትም እንዴ ብለው ጠይቀዋት፣ ከፍልላታለሁ እንጂ ብላ አስመልስላቸው፣ ፈደይኑላሂ አሐቁ ቢልቀጧእ ብለዋታል። የአላህ ደይን አላህ ባሮች ላይ ያለው ሐቅ ባሮች ያለባቸው የጌታቸው ሐቅ ይበልጥ ሊከፈል ይገባዋል ብለዋል። በመሆኑም ግዴታ የሆነ ጾም ያለበት ሰው ወራሾቹ ቤተሰቦቹ ሊጾሙለት ይችላል። እንዳለ ሆኖ በዑለሞች መሃል በተወሰነ መልኩ የተኛውን ጾም ነው ቀዷ ማውጣት የሚቻለው የተኛውን ነው ማይቻለው የሚል ውዝግባል። የተወሰኑ ዑለሞች ጾም ያለበት ለሞተ ሰው በህይወት ያለ ሰው ሊጾምለት አይችልም ያሉዋል። የነድር ጾም ኖሮበት ከሆነ ሳይከፍል የሞተው ይቻላል፣ ሌላው አይቻልም የሚሉም አሉ። በጥቅሉ ማንኛውም ጾም ያለበት ሰው ከሞተ በኋላ ቤተሰቦቹ ወራሾቹ ይጾሙለት እንደሆነ አላህ ዘንድ ከመጠየቅ ይድናል፣ ጾሙም ትክክል ይሆናል ያሉ ዑለሞችም አሉ። ራጂሑና ትክክለኛውም ይሄ ነው። ለሟች ቤተሰቦቹ መጾማቸው ዋጅብና ግዴታ አይደለም፣ ምርጫ አላቸው። ከፈለጉ ይጾሙለታል፣ ከፈለጉ ለእያንዳንዱ ቀን ምስኪን ያበሉለታል። ማን ነው ለአንድ ሟች ሊጾም የሚችለው? ዘመድ ቤተሰቦቹ መጾም ይችላሉ። ከሱ መውረስ የሚችሉ ማን ናቸው? ባለቤቱም ትሁን እህቱም ትሁን ሌሎች ዘመዶችም። አጅነቢ የሆነ ባዕድ የሆነም ሰው ቢጾምለት ችግር የለም። የተወሰኑ ዑለሞች ብቻ የሟቹን ወራሾች ቅርብ ዘመዶችን አሳውቁ አስፈቅዶ ሊጾም ይገባዋል ብለዋል። በዚህ መልኩ ቅርብ የሆኑ ዘመዶች ባይኖሩ ሌላ ሰው ለአላህ ብሎ ባዕድ ከመሆኑ ጋር ቢጾምለት ችግር አይኖረው። እህቱ ወይም ባለቤቱ ቢጾሙለት አሊያ ደግሞ ተጋግዘው ቢጾሙለት ችግር የለው። የግድ አንድ ሰው ሙሉውን መጾም አለበትም አይባልም። የተወሰነውን አንደኛው ዘመዱ ሌላኛውን ሌላ ዘመዱ ሀከዛ ተከፋፍለው ቢጾሙም ይቻላል። ሌላኛው ጥያቄ፣ እህቴና እኔ እናትና አባታችንን ሐጅ ለማስደረግ ብለን 14000 ሪያል አጠራቅመን ነበር። ነገር ግን ብሩን ያጠራቀምነው በየወሩ ከደሞዛችን ነው፣ በአንዴ አይደለም። ግን ማጠራቀም ከጀመረን አመት ሆኖታል። ዘካ ይወጅብበታል? ከሆነስ በምን መልኩ ነው ሀገር ልከን ነው ማውጣት ያለብን ወይስ ባለንበት ሀገር ያብራሩልን የሚል ጥያቄ ነው። ማንኛውም ገንዘብ ባለቤት ካለው አመት ሙሉ ከተቀመጠ ዘካ ማውጣት ግዴታ የሚሆንበት መጠን ኒሷብ ከደረሰ ከሱ ላይ ዘካ ማውጣት ዋጅብና ግዴታ ነው። ገንዘቡ የተቀመጠው
አጣራክመን ለሆነ ሰው ልንሰጠውም ይሁን ለራሳችን ልንጠቀመውም ይሁን አቤት ልንሰራበትም ይሁን ትዳር ሊይዙበትም ይሁን ብሩ የራሳችን ከሆነ ከኛ እጅ ካልወጣ አመት ከመላው ኒሷብ ከደረሰ 595 ግራም የማድኑን የጌጡን ብር መግዛት የሚችል መጠን ካለው ተካማውጣቱ ግዴታ ይሆናል። በየወሩ የሚጠራቀመን ሂሳብ በተመለከተ የሁሉንም ባንድ ላይ ማስቀመጥ ከጀመሩበት ቀን ጀምሮ አመት ሲሞላ ያለውን ሳንቲም ሂሳብ በማድረግ የአመት ዘካ ማውጣት ይቻላል። አመት ሲሞላ ዘካ ማውጣት ግዴታ የሚሆንበት መጠን ደርሶ ከሆነ አመት ሲሞላ የተቀመጠው ገንዘብ ዘካ ማውጣት የሚወጅበት ያክሉ ቢሆንም በርግጥ ሁሉም አመት የሞላው ላይ ሆነ ይችላል። ሂሳቡን ለማስተካከል በማለት አንድ ወጥ የሆነ ዘካ የሚያወጡበት ቀን እንዲኖር አስቀድሞ ቢያወጡ ችግር የለም። ሁሉም አመት ባይሞላውም አመት እንደሞላው አድርጎ አስቡ። ከዛ በኋላ በየአመቱ በዛ ቀን ያለውን ሂሳብ ሰርቶ ዘካ ማውጣት ይችላል። ይህ ውስጥ እንዲረጋጋ ራስንም ከአላህ ሐቅ በቀላሉ ማጥራት የሚቻልበት መንገድ ነው። በተወሰነ መልኩ ራስን መጉዳት ሊኖርበት ይችላል። የእያንዳንዱን ወር ገንዘብ በሚያስቀምጡበት ጊዜም ለእያንዳንዱ ወር ለየብቻው ያስቀደሙ ዘካውን አስቦ ማውጣትም ይቻላል። ዘካውን እዛው ገንዘቡ ባለበት ሀገር ምስኪን ካለ መስጠቱ የተሻለ ነው። ካልሆነ ሌላ ሀገር ላይ ላለ ለተቸገረ ሰው ቢሰጥ ችግር የለውም። ከዛ ገንዘብ ከራሱም መስጠት ይቻላል። ከሱ ውጪ ካለ ከሌላ ገንዘብም የተቀመጠው ገንዘብ ዘካው ታስቦ ቢወጣ ቢሰጥ ምንም ችግር የለውም። ሀደ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን። ወቢላሂ ተውፊቅ ወሁዋ አልሃዲ ኢላ ሰዋኢ ሰቢል ወሰላሙ አለይኩም ወረህመቱላሂ ወበረካቱ።